سلام سلام يتكبراتشو نايت وراتشو يا تشانل بيت سبوتش نيتا لاتشو بتلاي بوتا نهوني تاوناتشو بزي حساب نايساب بتسنيا يا يوتيوب تشانل يتلا لفو يالو كا إيبوكسي بيزنس غاري تغلانيو ملك توتشيني متكتاتلو كبراتنا كبران بيت سبوتش بيا لاتشو بيت سلام الحولي أبزال لاتشو نورا مالت موردو بزاريو فيديو انجدش كمي سلطنوت سلطانيو تشي مكاكل يتو سنوت مولد لي ام دي اف لي ناليلو تشو بإيبوكسي ميسارو ماتيريالو تشلي የሰሩትን ስራዎች በተወሰነ መልኩ ነው ላሳያችሁ ፈልገው እንግዲህ የምትመለከቷቸው ሰልጣኞች አሁን ላይ የምታዩት ቪዲዮ የተለያዩ የ ትኩስ ነገር ማቅረቢያዎች የኮከብና ጨረቃ የረከቦት ሞልዶች ላይ ይሰራሉ መታያቸውና አይነት ደግሞ የስኳር እቃዎች ላይ ይሄንን ስራ ይሰራሉ እንግዲህ ስልጣናችን እንደምታዩት MDF ላይ ሰልጣኞች ከሰሩ በኋላ የሚወስዷቸው የሆነ የMDF ላይ የሚሰሩ የተለያየ የግርግዳ ላይ ጌጦችን ይሰራሉ እንግዲህ እዚህ ስልጣና ላይ ሰልታችሁ ወደ ቢዝነሱ በመትገቡበት ሰዓት አሁን እንግዲህ ሙሉ በሙሉ ሊባል በሚችል መልኩ የግባ ጥያቄዎችን እየቀረፍን ያለ ነው ምክንያቱም የምታያቸውን አይነት እጅግ የሚያማምሩ ለስራችሁ ውብ የሆኑ አስፈላጊም የሆኑ አይነት ግባቶችን በሰፊው እያቀረብን ያለ ነው በዚህ አጋጣሚ በብዛትም መረከብ ለምትፈልጉ ቤተሰቦች እዚሁ ዩቲዩብ ላይ በመናስቀምጥላችሁ እና አህመድ ፋሚሊ በሚል የቲክቶክ አካውንት ላይ በሚቀመጡ ስልክ ቁጥሮች የደወላችሁ መግዛት ይችላልላችሁ ሰልጥኑ ወደዚህ ቢዝነስ ተቀላቀሉ ማለት ወዳለሁ መልካም ጊዜ ይሁንላችሁ።